ሌላ ደግሞ እዚጋ ቦፌ ዘመተናል። ይሄን ቦፌ ደግሞ ተመረከቱት። የምትመረከቹ ደግሞ አንቺ ቦፌ ነው የምትመረከቱት ማለት ነው። በጣፋጭ እዚጋ ደግሞ ቲቪ ስታንዶች አሉ። እነዚህ የሚያማምሩ ቲቪ ስታንዶች አልጋም አለ። እሱንም እናሳያችሁ ነው የሚሆነው። አብራችሁን ነው ያው ረማሚ ተደራራቢሳን ውሃ ብርጭቆ ሲኒ ፈርሜሎ ረስተን ነው ስካውን ያላበላናችሁ። በመሃል ሐሳባችን ሌላ ቦታ ሆኖ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴናችሁ? ድና የተከበራችሁ አሚሮ ቻናል ቤተሰቦች እንዴናችሁልን? እኛ በጣም ደህና ነን። ለቻናላችን አዲስ ከሆናችሁ ሰብስክራይብ ያደርጋችሁ ቤተሰብ መሆን ትችላላችሁ። ዛሬ ደግሞ ግራሚ የሆነ ሰርፕራይዝ ከአረቢያ መጅሊስ አንስቶ ከአልጋ አንስቶ ከቡፌ አንስቶ ከዲቪስታን አንስቶ ምንና ምን እንበላችሁ የቀረ ነገር የለም። እንግዲህ እህታችን ቤተሰቦቿን በአንድ ጊዜ ይህን የምትመለከቱትን በጣም ብዙ አይነት ነገሮች ቡፌ አለ፣ አልጋ አለ፣ እንደዚህ የምትመለከቱት የሚያምር አረቢያ መጅሊስ አለ፣ በጣም በብዙ ነገሮች ከዛን ደግሞ ባሻገር ደግሞ እንደዛ አስቤዛዎች አለ። በጣም በብዙ ነገሮች ሰርፕራይዝ አድርጋችኋለሁ። በጣም ግዙፍ የሆነ ሰርፕራይዝ እስካሁን ካረግናቸው ሰርፕራይዞች በላይ የሆነ ግዙፍ የሆነ ሰርፕራይዝ አድርጋችኋለሁ። እንደምትመለከቱት እንደዚህ የሚያምር መጅሊስ ላይም ሙአሚር ሰላም ትላችሁና ደግሞ ምን ምን ደግሞ ይዘን እንደመጣን ምን ነግራችሁ ነው የሚሆነው። አብራችሁን ሆኖ ላይክ አድርጉ ቪዲዮውን። ይሄን ቪዲዮ ላይክ ያልተደረገ ሌላ ቪዲዮ ላይክ አይደረግም። 10000 ላይክ አድርጉ። አብራችሁን ሆኖ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሚሮ ቻናል ሰዎች እንዴት ናችሁ? እኛ በጣም ደህና ነን። ሰላም ነን። ዛሬ ደግሞ በቪዲዮ ደሴ ልዩ ሱማ ገደሎ ባል እንገኛለን። ይኸው እና ሀያት ቤት እንገኛለን ከቤተሰቦቿ እና ከልጇ ጋር ከመጅሊስ አረቢ ጀምሮ እስከ ረመዳን አስቤዛ ድረስ አልጋ ቦፌን ገብቷል። ፍራሽ ምንጣፍ ሁሉ ነገር ማሻአላ የቀረ ነገር የለም። ቤተሰቦቿን ሰርፕራይዝ አድርጋቸዋል። ማሻአላ በጣም ደስ የሚል ነው። ያመጣነውን ነገር የምናሳያችሁ ሆናል። አባችሁ ሆኖ ያመጣነውን ነገር እንግዲህ ደግሞ ሳነግራችሁ እናትና አባቷ ሰላም ይላችኋል። እንግዲህ ምን ደግሞ ምን አይነትም ነገር ደግሞ እንደተሰማችሁ ደግሞ ሚጠቃቸው ነው የሚሆነው። አብራችሁ ሰላም በሏት። ለእሷ የተቀረጸ ላይ ነው። አሰላም አለይኩም። ሀይ እንዴት ነህ? ደህና ነሽ? አሰላም አለይኩም። ስንቱ እንዴት ነሽ? ደህና ነሽ? ሁሉም ነገር ደርሶናል። ያንቺን ጉዳይ እንግዲህ ወደፊት እስኪ በሁላችንም መጣ አንቺን መተሽ ሁሉንም ደስታ እንድናረግ በደስታ ሁሉም ነገር እንድናስተናግድሽ ደስ ብሎን እንጠብቃለን። በጣም ደስ አስብለሽናል። ሁሉም ነገር ሁሉም ደርሶናል እና ልጅሽም ደህና ናት። ትንሽ ጉንፋን ይዞብን ነው ቅር እንዳይልሽ ስትስል ትንሽ አሁን እኔንም አሞኛል። እኔ አንሻ ነኝ፣ አክስትሽ ነኝ። ሁላችንም ደህና ነን። በጣም ደስ ብሎናል። አንቺንም በጣም ደስ አላ የሚያስብል ነገር የሚያስደስት ነገር አላህ ይሻልሽ። ሰው ሀገርም አይደለም ሁልጊዜ አንቺን አላህ ይሻልሽ። ከይሩን ነገር አላህ ሁሉንም ነገር እንዲያስደሰሽው አንቺንም ደስ እንዲልሽ እንፈልጋለን። እና አሰላም አለይኩም። ትንሽ ጣላችን ትንሽ በቃ እንግዲህ እርሜዋንም ዘለቅ ሀብቷንም ጠለቅ ከጭቃ ውልቅ ከቦቁ ጥልቅ ብር ደግሞ ወየት ነው የተቀመሽው ወየት ነው የቆምሽው ብሎ እሱ ይፈልጋት እንጂ እሷ ትፈልገው። አያቷን አላህ ያቆየው፣ ጤናዋን አላህ ይስጣት። ከምኞቷ በላይ ሁልጊዜ ደስተኛ ናትና አላማዋ ለሁሉም እኩል ነው፣ በአንድ አይን ነው እና የምታየው አላህ ሁሉንም ነገር ያማላላት ያሳካላት። ከሰው በላይ ትሁን፣ በቃ ይበላት የሰው ሀገር ኑሮ። ከፎቁ ከጭቃ ውልቅ ፎቁ ጥልቅ አላህ ያድርግልን። ሰፋ ያለ አላማ ነው ያላት፣ ሰፋ ያለ ሀብት፣ ሰፋ ያለ እርሜ አላህ ይስጥልን። እሷን በሰላም መታ በሰላም ተገናኝተን ደግሞ በደስታ የምንኖር አላህ ያድርግልን። ያንቺን አላማ የምናሳካለህ አንቺ ኑሮ እዚህ ጋር ደግሞ የሀያት ልጅ አለች። ማሚ አሚሮ ጋር ነው ያለሁት። ሀዩ ሰላም ነሽ? ሀዩ እንዴት ነሽ? እናቴ ደህና ነሽ? እናቴ ደህና ነሽ ወይ? አንቺ በራስሽ ተናገር የምትፈልጊውን ተናገር፣ የምትፈልጊውን በያት፣ አብሽሪ። ልጅሽ እንደምትመለከታት ፈርታለች። በጣም በቃ አመሰግናለሁ። ትንሽ ጉንፋን ነው የያዛት።
ሁላችንም አፍኖን ነው የከረመው። በአየሩ ጉፋን ወረድ ስላለው እንዳታስቢ፣ አታክማለች፣ መድኃኒት እየወሰደች ነው። ኢንሻአላህ ይተዋታል። ያው ልጅም ሆነ አዋቂ ጉፋን ይዘዋልና ማሻአላህ። ደግሞ ጅምር ጨራሻ ላይ አርግሽ እህቴ፣ ጅምር ጨራሻ ላይ አርግሽ። ይሄን የተጀመረውን ነገር በፎቅ ምትጨርሽ አላህ ያርግሽ ኢንሻአላህ። ይሄን አዎ እንደምትመለከቱት እንግዲህ እንዳልናችሁ አረቢያ መጅሊስ ይዘመተናል። እንደምትመለከቱት እስካሁን እንግዲህ አረቢያ መጅሊስ ይዘን እንደናናቀም እዚህ ደግሞ እዚህ ቤት ደግሞ ይዘን ስንመጣ አረቢያ መጅሊስ አልጋ፣ ሌላ በጣም ብዙ አይነት ነገሮች ቦፌ፣ ቲቪ ስታንድ ሳይቀር ነው ብዙ ነገር ነው ይዘን የመጣነው። እንደምትመለከቱት ደግሞ ይሄን የሚያምር አረቢያ መጅሊስ ይዘን መተናል እዚህ ቤት። ቤቱም ላይ ደግሞ ደግሞ ልክክ ነው ያለው። ከዛ ጋር እንደምትመለከቱት በር ነበረ። እኛ አሁን ይሄን በር አላወቅም ነበረ፣ ግን በሩ መኖሩ ጥሩ ሆነ። ከዛ ጀምሮ እዚህ ድረስ እንደዚህ ስልክክ ብሎ አንድ ላይ ግጥም ብሎላችኋል። ለዚህ ቤታችሁ ላይ እንደምትመለከቱ ማለት ነው። እኛ እናላሰብ ነበረ። ከዚህም ባሻገሮች ውጭ ደግሞ እዚህ ጋር ቴብል አለ፣ ደግሞ ሌላ ቴብል አለው። ደግሞ ከዚህ ሌላ ከዚህም ሌላ ደግሞ ሌላ ቴብሎች አሉ። መኪና ላይ ቀርቶ ነው ሌላ ክብ የሆነ ቴብል አለው። ይሄ የሚያምር አረቢያ መጅሊስ ነው። ከዚህ ውጭ ደግሞ እንደምትመለከቱት ሌላ ደግሞ እዚህ ጋር ቦፌ ይዘን መተናል። ይህም ቦፌ ደግሞ ተመልከቱት። ይህን የሚያምር ቦፌ ያው የምትመለከቱት ደግሞ አንቺ ቦፌ ነው የምትመለከቱት ማለት ነው። በጣም የሚያምር ከስርም ቅልጥፍ ያለች ቦፌ ማለት ነው። እዚህ ጋር የምትመለከቱት እሟቤር ነው ትሩ አሰ ይሄም የሚያምር ቦፌ እዚህ የመጣ ነው። እንግዲህ በአንድ ላይ ሰፋ የተደረገ ነው። ከቱት ይሄ ቅልጥፍ ያለ ቦፌ ነው ብያቸዋለሁ። እንደዚህ በእንደዚህ በምትመለከቷቸው እዚህ ጋር ደግሞ ቲቪ ስታንዶች አሉ። እነዚህ የሚያማምሩ ቲቪ ስታንዶች እነዚህ ጋር በምትመለከቷቸው እንግዲህ ቤትሽ ላይ እንደዚህ የሚያማምር ውብ ውብ የሆኑ ነገሮች አሉ። እነዚህ ጋርም አለ። እሱንም እናሳያችሁ ነው የሚሆነው። አብራችሁን ነው እንደምትመለከቱት እንግዲህ ኡማ አሚር ጋር እንደዚህ እያለባበስ እንገኛለን። ይሄ ደግሞ የሚያምር ውብ የሆነ አልጋ ነው። ሜትር ከሀያ አልጋ ነው። ይሄ በምትመለከቱት በሜትር ከሀምሳ መሰረት ይችላል። ጽድት ያለ አልጋ ነው። በደንብ አድርጋችሁ ይህንንም ደግሞ ለምትፈልጉ እስክሪን ላይ ባለው ስልክ ብትደውሉ ሁሉም ነገሮች የምታገኙ ይሆናል። አብራችሁን ነው። በነገራችን ላይ ኮምፎርቱ አንሶላ አለው። ከታች በመፍጠናችን ምክንያት ሳናነጥፈው ቀርተን ነው አንሶላ አለው። እዚህ ጋር ደግሞ ሁለት ራስ ልብስ አለ። እዚህ ጋር ኮስሞቲክስ ኮሞዲኖ አለን። እስኪ ይታይልን። እንደምትመለከቱት ያው ማሜ ተናገር። እንግዲህ እንደምትመለከቱት ውብ የሆነ አልጋው ነው። ጧት አልጋ ነው። ቀርጹ ሊባልሽ መሰረት ያው በደንብ አድርገን ከስር ጀምረ ከእግር ከላይ ሁሉ ነገሩን ይሄ እንደምትመለከቱት የሚያምር ነው። ሙአሚር ደግሞ መጣ። ያው ኮምፎርቱን አንጥፈንበታል። አዎ ተነጣጥፏል። ያው እንግዲህ በቾኮላ ምክንያት ነው። ደግሞ ኢንሻአላህ ችግር የለም። ደግሞ እያነሳልኛ ምን ነው እስኪ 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 ዝጋ። በጣም ይመቻል። አንደኛ ነው። አዎ እንደምትመለከቱት አንደኛ የሆነ አልጋ ነው። የምትመለከቱት በሜትር ከሀያ ነው። በጣም የሚያምር አልጋ ነው። ሌሎች ቦፌዎቹን እንዳሳየናችሁ ይሄም ጽድት ያለ አልጋዎች ናቸው ማለት ነው። አብራችሁኑ ነው አንቺ በመረጥሽው መሰረት ድሪያውን አንጥተናል። አንዱ ለእናትሽ አንዱ ላክስትሽ። ድሪያው አልተሰፋም፣ በልካቸው ያሰፋሉ። አልብሰናል። እዚህ ጋር ዘይት አለ፣ ተምር አለ፣ መኮረኒ አለ። የቦፌ እቃዎች ናቸው እነዚህ፣ ለአዲሱ ቦፌ የሚሆኑ ተደራራቢ ሳህን፣ ውሃ ብርጭቆ፣ ሲኒ፣ ፈርሜሎ፣ ጋቻ፣ አበባ፣ አሲር፣ ይሄ ቡና ሁሉ ዛሬ ንግቡ ሁሉ የመጣ ወዱዝም አለ። ጭቁም የቀረ 10 ኪሎ በርበሬ አለ። ይሄንን ይመስላል እንግዲህ። ኢንሻአላህ ጅምር ጨረሻ ላይ አርግሽ እንላለን። እኔ በጣም ተገርሜ ያለሁኝ ብዙ ቦታ ሄጃለሁኝ፣ ግን እንደዚህ በአንድ ጊዜ እንደዚህ ቤተሰቡን እንደዚህ ሙልልት አድርጎ ያሟላለ ሰው እስካሁን አላየሁም። የእውነት በጣም የሚያስደስት ነገር ነው። እናትሽን ተደስቶብሻል። ደስታ ደግሞ ማለት በውስጥ በኩል ምን ያክል እንደተደስቱ አላህ ያውቃልና የእነሱን ደስታ በእነሱ ደስታ ልክ ደግሞ እንግዲህ ለአንቺ አላህ ደግሞ የተሻለ ነገር እጥፍ ድርብ አድርጎ እንደሚሰጥሽ ምንም ጥርጥር የለንም። በጣም አስውበሻቸዋል። የበለጠ እኛ ቆመን የምናስደስት እነሱ ቆመን የሚያስደስትሽ የምናስደስትሽ አድርገን እንችል አንመልሰውም። ሆድ ይመርቅ ነው የሚባለው። ሆድ ይመርቅ ነው የሚባለው። በጣም እናትሽ ራሱ ቃላት ያጥረኛል። የእውነት እያሉች ነው እንደዚያ አንድ ያሟልት ሁሉ ነገር መጅሊሱን፣ አልጋውን፣ ቦፌውን ሁሉ ነገር እዚህ ጋር እንደምትመለከቱት እነዚህ የሚያማምሩ ርክቦቶች አሉ። ብቻ ለመናገር ራሱ ይከብዳል የትን ጠርቶ የትኛውን ልክ አዲስ በቃ ጎጆ እንደማውጣት አለ አይደለ? እንደዛ ስለሆነ በጣም ደስ የሚል ነገር ነው። አላህ ጀዛሽን ይክፈልሽ ነው የምንለው። እንግዲህ ሆድ ይመርቅ ነው የሚባለው፣ እኛ ብናወራ ትርጉም የለውም። እና እንደዚህ ቤተሰቦችሽን እንዳስደስሻቸው አንቺንም እንግዲህ አላህ ያስደስትሽ፣ ሀሳብሽን ሙሉ ያሰብሽን ሁሉ ያሳካልሽ። ትልቅ ዱዓ ነው በነገራችን ላይ
ያው ሐሳብሽን በሙሉ ያሳካልሽ ልሻለሁኝ። ያው የወጣት ዱአ ይደርሳል ይባላልና ያው በወጣት እንትኔ እንግዲህ ዱአ አድርጌ ልሻለሁኝ ኢንሻአላ። አህ ያሰብሽው በላይ አህ ካሰብሽው በላይ በላይ በቃ ለሷ ብዙ ልድከም በቃ መጣ እሷ ለተሟላ እንዲሟላላት ብዙ መድከም አለብን ነበርሳችሁ። እናንተንም እሷንም ረሃብ ነው የሚያኖር ህይወት አለ ይስጣችሁ። አህ ሙአሚር ደሞ ተናገር አንቺ ካልሽው በላይ ፎቀል ሙራድ አለል መጣሊብ እንደሚባለው ይሄንን ቤት ኢንሻአላህ በፎቅ የምትገነቢው አላህ ያርግልሽ። እቺ እናትሽን ደግሞ አክስትሽ ጋር ይዘሽ ሐጅና ዑምራ ምታስደርጊያቸው እቺ ልጅሽን ደግሞ ምትድሪ ምትኩይ ሌላ በምትወልጂ ኢንሻአላህ አላህ ያርግሽ። እቴ ያኔ ፎቀል ሙራድ አለል መጣሊብ ያርግልሽ። ረጅም አሰፊ ቀጠሮ አላህ ይስጥሽ። ካልሽው ካሰብሽ በላይ አድርጎልሽ በአገርሽ ላይ ተደስተሽ ከቤተሰቦች ጋር የምትኖር አላህ ያድርግሽ ኢንሻአላህ። ሁላችንም እዛው ነበር የሰው ሀገርን ህይወት ቀምሰናል። አንቺ ደግሞ በሰው ሀገር አትልፊ፣ በሀገርሽ ላይ ቁጭ ብለሽ ንበሪበትን እንጀራ አላህ ይበዝቅሽ አብይበት። አላህ መስወድ አሜን። ለሮመዳን ተምር፣ አሰንቡሳ፣ ዘይት፣ አሰንቡሳ መስሪያ ዱቄቱንም ይሄው 50 ኪሎ ዱቄት እያስገባን እንገኛለን። አብራችሁን ነው አሰንቡሳ ማራችሁ ካላችሁ እንደምትመለከቱ ዱቄት እያስገባን እንገኛለን። አንደኛ ዱቄት ነው ፍቅር የሚባል ዱቄት እዚህ ተባቢ እንደው አይመጣም። ተምርም ይሄው አስገባ ካላሰብ ወሩን እንግዲህ ይወጡታል። ይሄው ዘይትም አንድ ካፍ ሰራባት ያዘዙትን ይሆናል። አንድ ካፍ ዘይት አሲራለ ብርጭቆ ይወሃል። ሌሎችም እንግዲህ ሌሎችም ቤተሰቦቻችን በስክሪኑ ላይ በመታገኙ ስልክ በቀጥታ መስመራችን መደወል ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምትመረቀቱት እንግዲህ ይሄን የሚያምር መጅሊስ በጣም እንግዲህ ወደርሱ አይነት መጅሊስ ነው። ቤታችሁ ላይ ዱቅ አድርገናል። ከቤታችሁ በር ጋር ደግሞ ከዛው ጋር ደግሞ የጀመረው ልክ ነው የመጣው። እዛ ጋር ያን በር መኖሩን አላወኩም ነበረ፣ ግን ከዛው ጋር ጀመረው ልክ ሆኖላችኋል። እንደዚህ ማለት ነው። እንደዚህ የሚያምር ነው። ነገ ደግሞ ምንጣፉን አምጥተን ደግሞ ሀሜቱን እንለከዋለን። ምንጣፉ ደግሞ በዛ አይነት ከለር እዚህ ላይ ሲነጠፍበት ይላል፣ ያምራል፣ ሽክ ይላል። እንግዲህ እናትሽ ደግሞ ይሄንን እያዩ በተደሰቱ ቁጥር እንግዲህ ምን ልበልሽ፣ በተደሰቱ ቁጥር ለአንቺ አጀር ታገኛለች ማለት ነው። ደስታ ማለት በአይን ነውና በአይናቸው ይሄን ነገር እያዩ ያው ለአይን ጥሩ ነገር ሲታይ ደስታ ይመጣል ይባላልና በአይናቸው ያው ደስ ባላቸው ቁጥር ለአንቺ ደግሞ ያው ምን ልበልሽ ቃላት የለውምና አላህ ጀዛሽን ይክፈልሽ ይችላልሁኝ። አያት ቤተሰቦች እንደ ስላት ደስቻቸው። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ ሁላችሁም በአረብ ሀገር ከኢትዮጵያዎች የምንኖሩ ቤተሰቦቻችሁን በዚህ አጋጣሚ በዚህ ረመዳን ለማስደሰት ብሞክሩ በጣም ደስ ይለናል። ሁላችሁም የግድ አረቢያ መጅሊስ የግድ ቁምሳጥን አልጋ መሆን አለበት እያልን አይደለም፣ ግን ሁላችሁም በምችሉት አቅም ቤተሰቦቻችሁን ለማስደሰት ሞክሩ። ለምን አንድ ኪሎ ቡና አኩልም። ሁላችሁም ለቤተሰቦቻችሁ ዱዓ አስደርጉ እንላለን። ስልካችን ከስክሪኑ ላይ በምታገኙ ስልክ በቀጥታ መስመራችን መደወል ትችላላችሁ። በኢሞ፣ በቴሌግራም፣ በዋትሳፕ በሁሉም ታገኙናላችሁ። እናመሰግናለን። ይህን ስል ደግሞ የግድ በዚህ ብቻ ደውላ ስጣችሁ ስጡ እያልን አይደለም። እናንተ ይቀርባል በምትሉት በቤተሰብ ደውላችሁ ብትሰጡ፣ ዋናው እኛ የምንፈልገው ከመልእክቱ ያው ተጠቃሚ እንድትሆኑ መለም የረሃም ላያርሃም ነው። ለሰው ልጅ መያዝን አላህ አያዝንለትም ነው የሚባለው። እና ለቤተሰቦቻችሁ እዚህ ላይ እንዴት አይነት ኑሮ እንደሚኖሩ ታውቃላችሁ። ያንን ነገር ስለምታውቁ በዛ መልኩ ለነሱ ስታዝኑ አላህም ከላይ ደግሞ የተሻለ ነገር ያመጣላችኋል ማለት ነው። አብራችሁ ስለነበራችሁ ያው ከዚህ ከተናገር ነው እንግዲህ ሁላችንም ከተናገር ነው ንግግር ትልቅ ትምህርት እንደምትወስዱበት ምንም ጥርጣሬ የለንም። ለምን የተናገርነው ነገሮች መሬት የሚወርቁ ነገሮች አይደሉም። እና የተሻለ ደረጃ ለመድረስ ከፈለጋችሁ አሁንም ስላችሁ ስነገራችሁ ከቤተሰቦቻችሁ ጎን ሆኑ። የቤተሰቦቻችሁን ፍላጎት ለማሟላት መኩሩ በቻላችሁ አቅም። በእርግጠኝነት ውጭ ሀገር ሆናችሁ ከቤተሰቦቻችሁ ጋር ግንኙነት የሌላችሁ ሰዎች አሁን ያላችሁበት ደረጃ ከፍተኛ ደረጃ አይደለም። ማንኛችሁም ቢሆን ሙሉ ለሙሉ ማለት ነው ከቤተሰብ ጋር ተነዋቅራችሁ የምትኖሩ ልጅ ካላችሁ እናት ለልጇ መጥፎ ነገር አስብ አይደለም። ግጭት ሊፈጠር ይችላል በሆነ ነገር፣ ግን ያልተገባባችሁበትን ነገር እየፈታችሁ ሁላችሁም በየቤታችሁ ቤተሰቦቻችሁ ጋር ፍቅር በፍቅር እንድትሆኑ ጀነት ደግሞ እናት እግር ስር ናትና ጀነትን እናት እግር ስር እንድትፈልጉ ስል በአክብሮት ጠይቃለሁኝ። ረመዳን ከሪም ብያለሁኝ። ሁላችሁንም እንኳን አደረሳችሁ። ሀያትም እንኳን አደረሰሽ። ቤተሰቦችንም እንደዚህ ስላስደሰሽ እንግዲህ ቃላት የለንም፣ መርቀንሻል። በቀጣይ እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ። አጋጣሚ ሳይዘጋ አንዳንድ ጉርሻ እናቶቻችን ላጎርሳቸው ነው።
ረስተን ነው እስካሁን ያላበላናቸው በመሃል ሐሳባችን ሌላ ቦታ ሆኖ ረስተን ሳናጎርሳቸው ቀርተናል። እንግዲህ ከቆይታ በኋላ ቢሆንም ሰዓት ነው ስለማሽ ያለ ለቅድም እስካሁን ያላስኩት ግን እንትናላለም አንተቀረጸ ደም ዲው ዱአው በጣም መቅቡል ነው። በነገራችን ላይ ባለፈው ለኔ ዱአ አርሙልኝ ይሄው ጮኛ ላገኝ ይችላል በሱ ምክንያት ማለት ነው። እና ዱአው መቅቡል ነው። ዱአ ያድርሻይ ሀያት እንግዲህ ያው ዱአ እንግዲህ አላህ ይሰማል ጠይቁ ብሏል። እንደውን ያስተጅብለኩም ተብሏል። መጠይቅ ብቻ ነው የሚጠበቅብን። ኢንሻአላህ እንግዲህ ሁሉም ዱአ አርገውልሻል እና ተሽላታችሁ ከምን በላይ ደግሞ አይደለም ዱንያ ላይ ያለን ነገር ለማግኘት የአኺራውንም ጀነት በእናት እግር ስር ነው ተብሏል። ኢንሻአላህ እናትሽን ደግሞ ተንከባክበሻል አስደስተሻል። ከዚህ በላይ ከሷ በላይ ዱአ አይገኝም። ስለዚህ ኢንሻአላህ አንቺ ያሰብሽው ነገር ይኖራል። ካሰብሽው በላይ ነገር ደግሞ አላህ እንደሚሰጥሽ ባለሙሉ ተስፋ ነኝ። የሁሉም ሰው ዱአ ደግሞ አላህ ሙስተጃብ ያድርገው። የሁላችንንም በዱንያም በአኺራም ጥሩ ህይወት አላህ ምንኖር ያድርገንም ነው። ይህን የመሰለ ምርቃን እንግዲህ ከሳዳም ቲቪ አግኝታችኋል። ሳዳም ቲቪን ደግሞ ለማታውቁት ሳዳም ቲቪ የሚል የዩቲዩብ ቻናል አለው። ገብታችሁ ሰብስክራይብ አድርጉት። ቤተሰብም ሁኑ ምርጥ ምርጥ ነገሮችን ታገኛላችሁ። ልክ እንደኛ ቻናል ማለት ነው። አብራችሁን ስለነበራችሁ እንወዳችኋለን። በሳዳም ቲዩብ እንግዲህ ያው ቤት ከፈለጉ ባዶ ቦታ ከፈለጉ አፓርታማ ከፈለጉ በትንሽ ብር ሰዎችን ባለቤት ባለቦታ እያደረግናቸው እንገኛለን። ስፔሻሊ አረብ ሀገር ያላችሁ ብዙ አመት ቆይታችሁ ነገር ግን ብር ይዛችሁ ስትመጣችሁ ምንም ነገር ይገዛላችሁ አይደለም። ያ ነገር በትንሹ እያዋጣችሁ ነገር ከነገ ወዲያ ቤት የምትገነቡበትን ነገር አፓርታማ ሪስቴቶችን እያቀረብኩላችሁ እገኛለሁ። ሳዳምቲዩብ ብላችሁ ሰርች ብታደርጉ ታገኙኛላችሁ። ተቀላቀሉ ይለምላችሁ። አመሰግናለሁ። እንግዲህ ቤተሰብ እንደምትሆኑ ምንም ጥርጥር የለንም። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።